ሰሞኑን በተለይቹ ሁለት ቀን እግዚአብሔር የሆነ ነገር ተናግሮኝ አሰላሰልኩ ጸለይኩ ከዛ በኋላ ወሰንኩ ማለት ነው። ሰሞኑን እንደምታውቁት መንፈሳዊ ልጄ አራይ እስራኤል ዳንስ እንደገና ባለቤቱ ነብይ ታና ለኔ ያበረከቱልኝ ስጦታ ነበር። ምን ያክል ለኔ ያላቸውን ፍቅር ለኔ ያላቸውን አክብሮት ለኔ ያላቸውን ቦታ አይቻለሁ በደንብ በጥልቀት ማለት ነውና ስለናንተ ጌታ እግዚአብሔርን እጅግ አድርጌ አመሰግናለሁ። እስቲ ስለነሱ በእልልታ በጭብጨባ ለእግዚአብሔር ክብር ስጡት። በጣም ልቤ ተነካውን ነገር ልንገራችሁ። ያው የሰጡኝን መሬት እኔ መልሼ ለእግዚአብሔር ቤት እንዲሆን ለቤተ ክርስቲያን መልሼ ሰጥቻለሁ። ከቤቱ በላይ ከመኪናው በላይ ስጦታቸው በጣም ልቤ እኔ ነካኝ ነገር ለዚህም ጉባኤ በዓለም ዙሪያ ሁሉ ላለ ህዝብ ልክ አብርሃም እግዚአብሔር እንደዚህ አለው በርጅናው የሰጠውን ልጁን ሰዋልኝ አለው። አብርሃም ግን ምንም ወለም ዘለም መሳይል ሚስቱን እንኳን ሳያማክራት በእርጅና ያገኘ አንድ ልጁን ለመሰዋት ወሰነ ቆረጠ። ያ ብቻ አይደለም መወሰኑ ብቻ እኮ አይደለም ይገርማችሁ ልጁን ለመሰዋት የሶስት ቀን መንገድ ጉዞ ተጉዞ ማለት ነው። ሰው የሆነ ነገር ለማድረግ በሚንገበገበት በዚህ ዘመን ምንም ሳይሰስት በጣም ልቤ የነካኝ በጣም ውስጤ የተነካው በዚህ ሁለት ዓመት ከመናመን ጊዜ ውስጥ በልጅነቱ እግዚአብሔር ረድቶት እንደ አባት የሚገባኝን ከሚገባኝን በላይ እሱ ላይ ኢንቨስት አድርጌያለሁ። የሚገባኝን አይደል ከሚገባኝ ከአቅሜ በላይ ወጪ ከምችለው በላይ አድርጌያለሁ። አባታዊ ድርሻዬን በታማኝነት ስወጣ ኖሬያለሁ። ብዙ ጊዜ እንደዚህ ይለዋለሁ ለሱ ሁሉ ጊዜ ተስፋ እንዲቆርጥ ነው ማደርገው። የሆነ ነገር ሲያስብ አንተ ለኔ ልትሰጠኝ አይችልም እኔ ላንተ ይያልኩ ነው ሁሉ ጊዜ መናገረው። በጣም ውስጤ የተነካው በየትኛው ስጦታው እንደሆነ ታውቃላችሁ? በዚህ ሁለት ዓመት ከምናም ጊዜ ውስጥ በልጅነቱ እግዚአብሔር በሰጠው ጸጋ አገልግሎ ከ158 ቸርች በላይ በኢትዮጵያ ከኢትዮጵያ ውጪም አሉ ቸርቾች ያንን ሳይሰስት ራእዩን ሳይሰስት ልክ አብርሃም ይስሐቅን እንደሰዋ ማለት አምጥቶ ይሄው ቤተ ክርስቲያን ይሄው ከስረ ያሉ አገልጋዮች ይሄው ይሄ 100 ምናምን ቸርች ይሄው ይሄን ያክል አገልጋዮች ብሎ ሳይሰስት ሳይራራ አምጥቶ ቸርቹን እንካ ብሎ የሰጠኝ ስጦታ ከምንም በላይ እኔ ልቤ ተነክቷል። በጣም ለእግዚአብሔር ክብር አጨብጭቡለት እስቲ። እኔ ልንገራችሁ ሰው ገንዘብ ሊሰጥ ይችላል፣ ሰው ቤት ሊሰጥ ይችላል፣ ሰው መኪና ብር ሊሰጥ ይችላል፣ ሰው ራእይን ለሌላ አሳልፎ አይሰጥ። ምን ያክል እግዚአብሔርን እንደምትወድ ምን ያክል እግዚአብሔርን እንደምታፈቅር ምን ያክል ከንግግርና ከውሸት ከአፍ ሽንገላ ባለፈ ምን ያክል ትሁት ሰው ምን ያክል የፍቅር ሰው መሆነን እኔ ብቻ አይደለም ዓለም ሁሉ አይቶታል። እውል እኔ በዚህ ጉባኤ ፊት በዓለም ሁሉ ህዝብ ፊት እስከዛሬም እንደዛ ነኝ ወደፊትም የሚያኮራ አባት ሆኜ የናንተ ሀዘን ሀዘኔ ነው ደስታችሁ ደስታዬ ነው። በማንኛውም አይነት ሁኔታና በማንኛውም አይነት ሁኔታ ውስጥ ከጎናችሁ ቆማለሁ። ግን የቤተ ክርስቲያኑን ፍቃድ ቤተ ክርስቲያኑን መልሼ ላንተ ሰጣለሁ ነኝ። ሁሉ ሰው በእግሮቹ ይቆም ማለት ሰሞኑን ጸጥ ብዬ እያየው ነበር ያንተን ታማኝነት ያንተን ቅንነት ያንተን የውስጥህን ንጽህና ምን ያክል ለአባቴ ያለን ፍቅር
ትህትናን ለኔ ብቻ አይደለም ዓለም ሁሉ አይቶታል። ከዚህ በኋላ ሐዋርያው እስራኤል ዳንሳሌ ማንንም አፉን መክፈት አይችልም። You are really the man of God. ስለሱ ለእግዚአብሔር ክብር አጨብጭቡስ። ይሁን አንተ እውነተኛ የእግዚአብሔር ሐዋርያ ነህ። አንተ እውነተኛ የእግዚአብሔር ነብይ ነህ። ከዛ ባሻገር እኔ እስከዛሬ ስላንተ ነው ስኖር የነበርኩት። ግን በእውነት ላንተ የኖርኩትን የለፋውትን ድካሜን በሙሉ ልጅነታችሁን በተግባር አሳይታችሁኛል። ለጌታ ክብር አጨብጭቡስ። I telling you the truth. ማንም ሰው አያደርገው እንኳን አይደለም 158 አጥቢያ ቀርቶ አይደለም አንድ አጥቢያ አሳልፎ አይሰጥ። አንተ ግን አንቺ ግን ልጅነታችሁን በትክክሉ በእውነት በዓለም ሁሉ ዙሪያ ያሉ አገልጋዮች ልጅ ማለት ዲክሽነሪ ከመያነቡ እንደው ጫን ላረግላችሁ ስለ ልጅ መጽሐፍ ከመያነቡ እንደው ጫን ላደርግላችሁ የማይኖሩትን ቃል ከመያነቡ ከሐዋርያው እስራኤል ዳንሳ ይማሩ። ምን ይያልከ ነው እግዚአብሔር ሰው አትበሉ። በደም ጠንቅቄ ቃሉን አቃለሁ 22 አመት አገልግየዋለሁ። በቃል ማንንም ሰው አፉን እኔ በኔ ላይ ሊከፍታ አይችልም። ፈለገ PhD ስሩ በእግዚአብሔር ቃል ናንተ ዲፌንድ ማድረግ የሚችል አቅም አለኝ። ግን ሰው ያነበበ ከማይኖረው ይልቅ ያወቃተን እውነት መኖር ይበልጣል። ይሁን አንተ ጸጋ ነህ የተሰጠህ። ብዙ ቃሉን አታቀም ብዙ ግን ቃሉን የሚያቋሉ አልኖሩትም። አንተ ግን መታቃተን ጥቂቷን ኖርሃል። እግዚአብሔር ራሱ ከሰማይ ጭብጨባችሁን አይቶ ይታዘባችኋል። ወንድሞቼና እህቶቼ ሰው የሆነ ነገር ሊያደርግ እንዲህ እንቀጠቀጣል። እኔ ነግሬያችኋለሁ። እኔ ፐርሰናሊ ምንም ችግር የሌለብኝ ሰው ነኝ። እኔ ደሃ አይደለሁም ሀብታም ነኝ። አለኝ ንብረትም ብርም አለኝ። ግን ስማኝ እኔ ልቤ ተነካው። በእውነት እንኳንም ለዚህ ሰው አባት ሆንኩ። እንኳንም ዋጋ ከፈልኩ። እንኳንም ተሰደብኩ። እንኳን አይደለም 158 አጥቢያ አይደለም 15 ሰው የማይሞላ 10 ሰው የማይሞላ ራእይ ነካብን ብሎ ሰው ሽብር ነው የሚፈጥረው። አንተ ግን ልጅነትን ይወላችሁ ልጅ መሆን ካልቀረ እንደ ሐዋርያው እስራኤል ዳንሳ አባት መሆን ካልቀረ በእውነት የእውነት ልጆቼ ናችሁ። የእውነት ፍቅራችሁን አይቻለሁ። ትህትናችሁን አይቻለሁ። ቅንነታችሁን አይቻለሁ። የናንተ ራእይ የናንተ ነው። እኔ ግን ከጎናችሁ ቆማለሁ። መጀመሪያ እንደማደርገው ከጀርባችሁኝ ለመሰለ ይሄንን ማደርገው አንደኛ ጌታ ተናግሮኝ፣ ሁለተኛ እናንተን በቅንነት ይሄንን ራእይ ህይወታቸውን ሰጥተው ሁሉን ተለው የሚከተሉ ሰዎች አሉ። እነዛ ሰዎች ልባቸውና አይምሯቸው እንዳይሸበር አንተስ በፍጹም ንጽህናና ቅንነት ነው ያደረከው። የሚገርም ነው። በእናንተ ፊት ነው አይታችኋል አይደል? የዛሬ ሳምንት ነው 15 ነው ሳምንት 15 ተመልከት። ወደ 27 ሚሊዮን ብር የሚያወጣ ንብረት በስጦታ መልክ ሰጠኝ። ከዛ በኋላ ያ ሁሉ አነሰበትና እንደገና ቤተክርስቲያን ልጆቼን ህዝቡን እንካ ብሎ ሰጠኝ። እኔ ከልቤ ወዳለሁ ከልቤ አከብራለሁ። በእኔና ባንተ መካከል ያለው ትስስር በሰውና ከሰው አይደለም የመለኮት ትስስር። አንተ ሳትሰስት ለኔ ይሰጣል። እግዚአብሔር ቁጥር በሌለው ቁጥሮች አብዝቶ አንተን ይባርክ። አሜን። ከዚህ በኋላ ያንተ ነገር
ከቀድሞ ይልቅ አሜን ከፍ አሜን ከፍ አሜን ከፍ አሜን ከፍ አሜን ከፍ እያለ ይሄዳል አሜን ምክንያቱም እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋን ይሰጣል ይሄ ትሕትና አሜን ይሄ ቅንነት አሜን አገልጋዮች ብዙ የእግዚአብሔር ሰዎች አላችሁ ይሄ ልጅ ውስጥ ከርሱ ህይወት የፍቅርን ኡነት የትህትናን አይሰለቸው ለማገልገል 24/7 ያገለግላል እግዚአብሔርን ይወዳል ቅዱሳንን ይወዳል አንተ ላይ ዝም ብሎ ግን ባለማወቃፋቸው ለሚከፍቱ አዝናለሁ እኔ ከኔ የማደርገው ድርሻ እዚህም አዲስ አበባም በኢትዮጵያም በአለም ዙሪያ ያሉትን በማደረጃጀት እነሱ ስር ሰደው በሁለት እግር እንዲቆሙ ማድረግ የምችለውን ከምችለውን በላይ ሁሉ አደርግላለሁ ግን ይሄንን ፍቃድ እኔ መልሼ ለእናንተ ሰጣለሁ ኑ ወደዚህ ነይ አንቺ በእውነት እስከ መጨረሻው እኔ እናንተን ልጆቼ ናችሁ ለማለት አላፍርም አሜን እኮራባችኋለሁ አሜን ዘርጉና እስቲ ዘመናችሁ ሁሉ ይለምልም በሏቸው እስቲ አሜን እስቲ አይ ላቭ ዩ ሶ ማች በሏቸው እስቲ አሜን በጭብጨባ ሸኙዋቸው እስቲ በእውነት እኔ ልቤ ተነክቷል አሁን አይደለም እስከ ሞቴ ድረስ ይሄን ነገር አረሰው እስከ ነገርኳችሁ አንድ ሰው አምጥቶ 100 ሚሊዮን ብር ቢሰጠኝ እኔ አይሞቀኝም አይበርደኝም የገንዘብ ሰው ስለ አይደለው ማለት ነው ግን ይሄ እኔ ልቤ ነክቶኛል ይሄ የሚገባው ለሚገባው ሰው ብቻ ነው በተለይ አገልጋዮች ይገባቸዋል እንደዚህ አይነት ሰዎች እግዚአብሔር ኢትዮጵያ ከመትባለው ምድር ስላስነሳ እስቲ ለጌታ ክብር አጨብጭቡለትስ ሃሌሉያ ጌታ ይባረክ ዋው እ ቃል የማን ነው ሲሰጥም እየከፋኝ አይደለም ሰጥቶም አልከፋኝም አሁን ለሰው ብዙ ነው በስጋ ባየው ማን ነው ገና በልጅነት ለሱ 27 ሚሊዮን ብር መስጠት በስጋ ብዙ ነው እኔ ግን 27 ሚሊዮን ብር ሰጥቼ ከፈኝ አነሰብኝ JW የሚባለው Jesus Wonderful የሚባለው የኛ የሃራሳ ቻናሉን ሰጠው አነሰብኝ ቸርቹን ሰጠው አነሰብኝ 11000 አገልጋይን ሰጠው አነሰብኝ ግራ ቢገበይ በቃይኔ ግራ ገብቶኛል ቃል ይገባለው ከሃንቾ ውጪ ያልኩ ሃሌሉያ የሰማችሁ ነው ትላንትም ሲንግል ብቻ የመጣው እሱ ነው ጸለየልኝ እሱ ነው ያስጀመረኝ ከየትም አላመጣው ጸጋ ከሆነ ከጌታ ሰው ሊል ይችላል ግን ጸልዮልኝ መንገድ ያሳየኝ እሱ ነው እኔ ከምንም በላይ ሳደርግ ሁሉ ነገር በጣም ደስ ያለኝ አሁን ገና ማለት ነው ዛሬ እጅ አንስቼ ገና ፈንጠ ቢሆን ነገ ብዙ እንደሚሄድ አውቃለሁ ገና ዛሬ ማለት ነው እንደ አዲስ ዓለም ትቸለው ብዬ ብጀምር ብዙ መሄድ ይችላል እንደው አንተ አስጀምረኛል ጌታ ይባርክ ከልብ ይወዳለሁ እንደምወድ ይሄው ገልጻለሁ ብዬ JW የሚባለው ሁሉ ማለት ነው ከነ ሙሉ ማንነት አንድ ከልብ ማለት ነው ዘርጉና ጆቻችሁን እድሜ ዘመን ሁሉ የበረከት ይሁን በልስቲ አንዴ ድገም እስቲ አንዴ ድገም እስቲ 158 ቸርች እኔ በራሴ በብዙ ሺህ የሚቆጠር ቸርች አስቢያለሁ ቸርችን ገና ለሚያስ አቅም አጥቻ አይደለም ያለው ፍቅር ለማሳየት ነው አሜን ነው ወይ ስለዚህ ደስ ብሎኛል ጌታ እግዚአብሔር እና ሚገርም ነው ሃና ለምና እግዚአብሔር አንድ ልጅ ሰጣት መልሳ ሳሙኤልን ለማሰጣች ለእግዚአብሔር
እግዚአብሔር ደግሞ ብዙ አርጎ ሰጣት አልሰጣትም? ይስሐቅ አብርሃም ይስሐቅን ሲሰዋ እግዚአብሔር በይስሐቅ ውስጥ ክርስቶስን አይቶ ነበር። አንድ ነገር ለእግዚአብሔር ስትሰው መታዘዛችሁና ቅንነታችሁን እግዚአብሔር ያይና ካሰባችሁት ከለመናችሁት ከተጠበቃችሁት በላይ እግዚአብሔር በዘመናችሁ ላይ ያደርጋል። አሜን። የሚገርማችሁ ነገር ምን እንደወሰንኩት አቃላችሁ? ለምን ሺ መኪና አይኖረኝም? ያንን ራስዎ የሰጠኝን መሬት የሆነ ነገር ከመአደርገው ሁሉ ግዜ የነሱ ስም እየተጠራ የሚቀጥለው ጄነሬሽን ራሱ እያመለኩ እኛ ባንኖር እንኳን በየ አስቤ ነው መልሼ ለቸርች የሰጠሁት። 1 ሚሊዮን መኪና ራሱ ቢኖረኝ ግቢውስ መኪናው ተቆማለች እንጂ እሷን ለሰው ነው ያልሰጠው። ምክንያቱም በጣም በጣም የኔ ነገር አስቸጋሪ ነው። ምን እንደማደር ማለት በመስጠት ክሬዚ ሆንኩ ሰው ነኝ። በቃ በመስጠት ጭኝበት እሱ ከኔ በልጦ ቁጭ አለ። የእግዚአብሔር ሰዎች ይሄ መንፈስ በኔ ላይ ይጋባ ምትሉ አላችሁ? አይ አንዳንዱ ገና ሳይሰጠው ለመስጠት ከብዶታል እጅ አያነሳም። እግዚአብሔር ይስጠኝና ልስጥ የሚል ሰው አለ? በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። ለጌታ ክብር አጨብጭቡለት እስቲ።